በደን ምንጣሩና ጭፍጨፋ ምክንያት ከ15 እስከ 20 በመቶ ካርበን ወደ ከባቢ አየር እንደሚለቀቅ በዘርፉ የተደረጉ ጥናቶች ያሳያሉ። በኢትዮጵያ ደግሞ 37 በመቶ የካርበን ልቀት የሚከሰተው በደን ጭፍጨፋና ምንጣሩ ነው። ታዲያ ይህንን ችግር ለመቅረፍ የኢትዮጵያ መንግስት የደን ካርበን ልቀት ቅነሳና ክምችት ወይም ሬድ ፕላስ መርሃ ግብር ቀርጾ ተግባራዊ በማድረግ ላይ ነው። 90 በመቶ ያህል ስራዎቹ ሄደዋል ማለት ነው። የሚያስፈልጋት ስትራቴጂ ነበር እሱን ሰርታለች ጠቅለል ሲባል ማለት ነው። ሰፊ የሆነ የግንዛቤ ማስጨበጫና የቅስቀሳ የሴንሲታይዜሽን ስራዎች መስራት ነበረባት። አካባቢና ህብረተሰብ ተጽዕኖ መቆጣጠሪያ መሳሪያዎች ስትራቴጂዎች ተገበር ማለት ነው። እነሱ ሁሉ ተዘጋጅተዋል። አገር አቀፍ የደን ምዝገባ ቆጠራ መካሄድ ነበረበት። ከእሱ የሚወጡ መረጃዎች ለእኛ እንደ ዘርፍ በሀገር ምን ያህል ነው ልቀቱ ቤንችማርክ የምናደርገው መነሻ ልቀት ማስቀመጥ ነበረብን። እሱ ሁሉ ከአፍሪካ እንደውም ማንም አልቀደመ ነው ሴት አድርገን በዓለም አቀፍ ደረጃ በዩኤንኤፍ ትሪፕል ሲባል ሂደት ውስጥ አልፎ ቬሪፋይድ ሆኗል። እሱ ያለቀለት ኢትዮጵያ ደን በመንከባከቧና በመጠበቋ የካርበን ንግድ ተጠቃሚ እየሆነች ነውም ተብሏል። የዓለም ባንክ ኦሮሚያ ውስጥ የሚሰራው አሁን የዓለም ባንክ ነው የሚከፍለን። 50 ሚሊዮን ዶላር ተቀምጧ ባይዘው ከ18 ሚሊዮን ዶላር ለኢንቨስትመንት ከሰጡን በላይ ባንክ ውስጥ 50 ሚሊዮን ዶላር አለ። ኦሮሚያ እስከሰራና እነዚህ ክሬዲቶች ማውጣት እስከቻለ ድረስ 50 ሚሊዮኑ የራሱ ነው ማለት ነው። ያን ወስዶ ለሩራል ዲቨሎፕመንት ለኮሚኒቲ በተለይ ደን አካባቢ ላሉ ኮሚኒቲ እንዲጠቅመዋል ይችላል ማለት ነው። ኖሮይ በኢትዮጵያ ተግባራዊ እየተደረገ ያለው የሬድ ፕላስ መርሃ ግብርን በገንዘብና በአቅም ግንባታ ድጋፍ በማድረግ ቀዳሚዋ ናት። በኢትዮጵያ የኖሮይ አምባሳደር አንድሪያስ ጋርደር ኖሮይ ለኢትዮጵያ የምትሰጠው ድጋፍ ውጤት እያመጣ መሆኑን ገልጸዋል። ኢትዮጵያ በሬድ ፕላስ ዙሪያ አዎንታዊ መሻሻልና እድገት እያሳየች መሆኑን ተገንዝበናል። በአካባቢ ጥበቃ ስራ ደን በመትከልና በመጠበቅም ውጤታማ ስራ እያከናወነች ነው። በዓለም አቀፍ መድረክም በአየር ንብረት ለውጥ ዙሪያ የመሪነት ሚና እየተጫወተች ነው። ይህንን ሚናዋን የኖርዌይ መንግስት በአድናቆት ይመለከተዋል። የኖርዌይ መንግስት በሬድ ፕላስ ዙሪያ ለኢትዮጵያ መንግስት የሚያደርገውን ድጋፍ ከ2020 በኋላም አጠናክሮ ይቀጥላል። ምንም እንኳን ስምምነታችን እስከ 2020 ቢሆንም ኢትዮጵያ እያሳየች ባለችው ውጤት በመርካታችን ከ2020 በኋላም ድጋፍ እናደርጋለን። በኢትዮጵያ በየአመቱ በሚካሄደው የችግኝ ተከላና የደን ጥበቃ ሽፋኑ 15.5 በመቶ የደረሰ ሲሆን ይህም ለአጠቃላይ ሀገራዊ ምርት 13 በመቶ ድርሻ ያበረክታል።